ታስታውሱ እንደሆነ በቅርብ ጊዜ ክቡር ጠቅላይ ሚኒስትርና የጦር ኃይሎች አዛዥ በስምንት ግንባሮች የተለያዩ ውጊያዎችን እንደምናደርግ ገልጸውላችሁ ነበር። ለሚዲያ ገልጸው ነበር። ይሄኛውን የት ነበር እንዴት ነው ክብደቱ ምንድነው ምንስ ማለት ነው የሚሉት ነገሮች ላይ ህዝባችን ግልጽ ሊሆን ይገባል። በትግራይ አካባቢ እንደተባለው በስምንት ግሩፕ የተደራጀ በስምንት የሽፍታው አመራሮች ስምንት ቦታ ተከፍለው በአንድ ጊዜ ዘመቻ ተካሂዶባቸዋል። እነሱን ለመደምሰስ ማለት ነው። እነዚህ አከባቢዎች የአጽሚና ሃይቀ መሳል አንደኛው ሁለተኛው እነደሳ እነዚህ ምስራቅ ትግራይ ማለት ነው። ዋጅራት እነቦራ ይሄ ደቡባዊ ክፍሉ ማለት ነው። የራያ አከባቢ ያለው ጽግረዳ ሰሜን ምስራቅ መቀሌናት ሃውዘን የታወቀ አከባቢ ነው። ሰሜኑ ውቅሮ ማሪያ የአክሱም አከባቢ ያለው እና ዛና ነው። ይሄ ማክሱም ነው። በእነዚህ አከባቢዎች ሰፋ ያለ የሽፍትነት ተግባር በሚፈጸምበት ጊዜ ዘመቻ ተካሂዶባቸዋል። እዚህ አከባቢዎች ይሄንን በሚያደርግበት ጊዜ ፍላጎቱም እዚህ አከባቢ የነበሩ ነገሮችን ማወቅ አስፈልጊ ነው የሚሆነው። በእነዚህ አከባቢዎች ትናንሽ ማሰልጠኛዎች ነበሩት። እንደገና ይሄ የጁንታው ግሩፕ መሪዎች ራሳቸውን የሚጠብቁበትም ወታደሮች ነበሯቸው። ስለዚህ እነዚህን ሰዎች ለመያዝ እነሱ የነሱን ከቦ የሚከላከላቸውን ኃይል ማጥቃትና መደምሰስ ስለነበረ እነዚህን አጥቅተን ሙሉ መብሉ ተደምሰዋል። ማሰልጠኛዎቹ ጠፍተዋል፣ ተመትተዋል፣ ተበታትነዋል። ከማሰልጠኛ የነበረው የሞቶ ሞቶ ሌላው ተበትኖበታል። እነሱን ከቦ ሲከላከላቸው የነበረ ሰራዊትም በከፍተኛ ደረጃ ተመትተዋል። ከፍተኛ ደረጃ ማለት ምንድነው? ካሁን በኋላ ሌላ ሰራዊት ሆኖ መቀጠል በማይችልበት ደረጃ ላይ ደርሷል ማለት ነው። ስለዚህ ይሄ ጠላት በዚህ አከባቢ ሙሉ በሙሉ ሲደመሰስ ወይም ደግሞ ሲጠፋ አከባቢ ነጻ ይሆናል። እሱንም ለመያዝ ምቹ ሁኔታ ይፈጠራል። ለዚህ ነው የከበበውን በመጀመሪያ ደረጃ ማጥፋት የሚገባ። ይሄ የከበበው ኃይል ወይም ደግሞ ወታደር ስንቅ ያመታለታል፣ ግደል ያለውን ይገልለታል፣ ምሽግ ይዞ ይከላከልለታል። እሱ ለመሸሽ በሚፈልግበት ጊዜ መስዋዕትነት ይከፍልለታል። ስለዚህ ይሄንን ኃይል መደምሰስ አማራጭ የሌለው ተግባር ስለነበረ ሙሉ በሙሉ በዚህ ቅድም በጠራኋቸው አከባቢዎች ተደምሰዋል። ይሄን ለመደምሰስ ማንኛውም አገሪቱ ያላትን ወታደራዊ አቅም ተጠቅመናል። ይሄ ወታደራዊ አቅም መጠቀም ወይም ቴክኖሎጂ መጠቀም ማለት በእኛ የሚደርሰውን የሰው ኃይል ኪሳራ ለመቀነስ ቴክኖሎጂዎችን እንጠቀማለን። አይሮፕላኖች እንጠቀማለን፣ ሄሊኮፕተሮች እንጠቀማለን፣ ሌሎች ረጃጅም ርቀት የሚሄዱ መድፎችና ሚሳኤሎች እንትራደርጋለን ማለት ነው፣ ጥቅም ላይ እናውላለን። ስለዚህ በዚህ አይነት መንገድ ነው ይሄ አብሮት የነበረ ኃይል እንዲደመሰስ ይደረገው። አንደኛው ነገር ሊታወቅ የሚገባው ነገር ይሄ ነው። ለምንድነው ይሄ ኃይል እዚህ አከባቢ ቅድም የተባሉት አከባቢዎች ለምንድነው የቆየው ብለን ካነሳን ዋናው ነገር መቀሌንና ወደ መቀሌ መጋቢ የሆኑ ዋና ዋና መንገዶችን መዝጋት ነው። እነዚህ ዋና ዋና መንገዶች ከተዘጉ አንደኛ መጋቢ መንገድ ነው። ዋናው ወደ መቀሌ የሚወስድ መንገድ ነው። የስንቅ የሚሄድበት ነው። ሰራዊ ስንቅ ማለት ለህዝቡ የእርዳታ ህልም የሚሄድበት ነው።
የሰራዊቱ ስንቅ የሚከድበት ነው። ማንኛውም አይነት የሎጂስቲክስ አገልግሎት የሚከናወነው በዚህ አካባቢ ነው። ስለዚህ ይሄንን አካባቢ አንዱ መስጋት በዚህ አስጨንቀ ምትፈልገውን ግማሳካት ማለት ነው። ሁለተኛው ቲፒኤልኤፍ የሚባል ሰይጣን በሁሉም አካባቢ የፈጠረው በጭንቅላቱ የፈጠረው ነገር አለ። ውሸታሞች ናቸው። ውሸታቸው ጉልበታቸው በውሸት ነው ሰማይ የሚያክለው። ስለዚህ ቲፒኤልኤፍ አልጠፋም ይመጣል የሚሉትን እነሱን በተስፋ የሚጠብቁ የሞተን ድርጅት መልሶ ለማግኘት እየሞቱ የሚጠብቋቸው ሰዎችን ተስፋ እንዲያደርጉ በዚህ አካባቢ በመቀሌና አሁን ቅድም በገለጽኩላችሁ ቦታዎች መታየት ግድ ነበር። ሁለተኛው ነገር ይሄ ነው። ሶስተኛው ዓለም አቀፍ በሆነ ደረጃ መኖራቸውን ለማሳየት አለን ለማለት የግድ እዚህ አካባቢ መንቀሳቀስ ነበረባቸው። ፍላጎታቸው ይሄ ነው የነበረው እንጂ ሲሉት እንደነበረው በቅርብ ቀን መቀሌን እንቆጣጠራለን፣ በቅርብ ቀን አዲስ አበባ እንገባለን እንደዚህ የሚባል ነገር በውጊያ ሜዳ ወይም በጦርነት ወቅት የሚቀመስም አይደለም የሚሞከርም አይደለም፣ በእነሱም ይቻል አይደለም። ምክንያቱም እስካፍንጫቸው ታጥቀው እኛን ትጥቃችንን አስፈትተው እስካፍንጫቸው ታጥቀው ያልቻሉትን በነፍስ ወከፍ መሳሪያ በካላሽን ተዋግተውን እኛ የፈታነውን ትጥቅ በመለስንበት ሰዓት መልሰን በታጠቅንበት ድሮ ከነበረን ወታደራዊ አቅም በከፍተኛ ደረጃ በጨመርንበት ቴክኖሎጂ መጠቀም በጀመርንበት በካላሽን አዲስ አበባ ይቅርና መቀሌ መግባት አይታሰብም፣ ሊደረግ አይችልም። ተዋግተን አይደለም ስንተኛ ብንውልም አይችሉም። ነገር ግን ምላሳቸው ስለነበረ ፍላጎታቸው መቀሌን መያዝ ሳይሆን በዚህ አካባቢ ለዚህ ለውጭ ኃይልም ለሌሎችም ፕሮፓጋንዳ ይመቻል ተብሎ ሲንቀሳቀሱበት የነበረ አካባቢ ነው። ዛትስ ዋይ እኛ ከዚህ አካባቢ ነፃ መሆን አለበት ተብሎ አንድ ሳምንት በወሰደ እንግዲህ እኔ እነዚህን ስምንት ቦታዎች ጠቀስኩላችሁ እንጂ በርከት ያሉ ግጭቶች የተደረጉባቸው ቦታዎች አሉ። ለምሳሌ ጨርጨር አለ፣ መቻሪያ አለ፣ ዳንዴ አለ። እነዚህ መሆኔ አካባቢ ሳትደርስ በፊት ከዚህ የራያ ግንባር ሲሄድ ሲዋጋባቸው የነበረ ቦታ እዛ አካባቢ ያሉ 20ም 30ም ሆነው ችግር ለመፍጠር የሚሉትን እነዚህ በሙሉ ናቸው የተጠረጉት ማለት ነው። ስለዚህ ይህ ጠላት ወይም ሽፍታው በሚገባ ተመትቶ የሞተው ሞቶ በከፍተኛ ደረጃ ድሮ ከምናውቀው በላይ ሰው እጅ እየሰጠ ነው ያለው። የነሱ ሰው እጅ እየሰጠ ነው ያለው። ድሮ እጅ የሚሰጥ ከሆነም ካላሽን ይዞ አይመጣም። ዛሬ ከነ ካላሽኑ እጅ እየሰጠ ነው። ምክንያቱም የሚዋጋው ከካላሽን ጋር አይደለም የሚዋጋው። የሚዋጋው ካላሽን ተኩሶ ከማይመታው ሄሊኮፕተርና አይሮፕላን ጋር ነው የሚዋጋው። አይሮፕላንንና ሄሊኮፕተርን ተቃውሞ በነጻነት በካላሽን የሚዋጋውን ወታደር መዋጋት የሚያስችል አቅም ላይ ባለመሆኑ ምክንያት እጅ ይሰጣል። እጅ እየሰጠ ነው ያለው። ቁስለኞች ይያዛሉ። ቀደም ሲል ቁስለኞቻቸው አይያዙ። አሁን ግን ቁስለኞቻቸው በተቻለ መጠን እኛ እንድንይዛቸው ይፈልጋሉ። ይሄ ምክንያቱም በኋላ ገልጽላችኋለሁ። ከነ ክላሽናቸው ማለት ነው። ሌሎች በማሰልጠኛ ውስጥ 3 ቀን ነው የሚሰለጥኑት። ስልጠና የሚሰጡት 3 ቀን ነው። 3 ቀን ጠመንጃ መፍታት፣ መቅጠም፣ መተኮስ በቃ ሌላ ስልጠና የለም። በዚህ አይነት የሰለጠኑ እና ከነሱ ጋር የተሰለፉ የዚህ አይነት
ከምድር በሚሳኤሎች በመድፎችና ከሰማይ በሄሊኮፕተርና በጀቶች ድብደባ በሚደረግበት ጊዜ ይሄን ያልቻሉ እግሬ አውጭኝ ብሎ ወደ ሁሉም አካባቢ ነው የሚበተኑት። ለምሳሌ ዋጅራት አካባቢ በተደረገው ውጊያ ቦራ አካባቢ በተደረገው ውጊያ እዚህ የነበሩት አዳዲሶቹ እስከ አላማጣ ዋጃና ቆቦ ድረስ ተበትነው ከዛ አካባቢ ያለው ደግሞ የአማራ ክልል የጸጥታ ኃይል ሰብስቧቸዋል። እነዚህ ትናንሽ ልጆች ናቸው፣ ተማሪዎች ናቸው፣ ሲቪል ነው የሚለብሱት። ስለዚህ በዚህን ጊዜ በዚህ መንገድ ወታደሮቼ ናቸው ብሎ የሚሉትም ተበትኖባቸዋል። እጅ መስጠትም በዚሁ መንገድ። ሁኔታው ስምንት ግንባር ተብሎ የተባለው የኦሮሚያ አካባቢና መተከል አካባቢ ያለውን ነገር ትተን በትግራይ ክልል የነበረው ነገር ይሄ ነው። ስለዚህ በአጠቃላይ ትግራይ ክልል ውስጥ አሁን የተወሰነ የተበታተነ የአመራር ኃይል የያዘው ወታደር ካልሆነ በስተቀር እዚህ ግባ ተብሎ እዚህ ግባ የሚባል ውጊያ የሚያደርግ ወታደር የለውም። ስለዚህ አሁን ቲፒኤልኤፍ ወይም ጁንታው ምን ላይ ነው ያለው? ምን እያደረገ ነው ያለው? ጁንታው ከፍተኛ የሞራል ውድቀት አለበት፣ ተስፋ መቁረጥ አለ። ይሄንን ተስፋ መቁረጥና የሞራል መውደቅን በተለያየ መንገድ ይገልጻዋል። አንደኛ ሰብስቦት የነበረውን አዳዲስ ሰልጣኞችን አሰልጥኖ አንድ ሰው አንድ ጠመንጃ ይዛል፣ አራት ሰው ደግሞ እሱ ሲሞት ሌሎቹ እንዲያነሱ አንድ ጠመንጃ ለአምስት ሰው፣ አንድ ጠመንጃ ለአምስት ሰው ነው የሚሰጠው፣ ትጥቅም የለም። በዚህ ምክንያት እነዚህን የሰበሰባቸው ሰዎች ወደ የቤታቸው በትኗቸዋል። ሂዱ ወደ ቤታችሁ፣ በምንፈልጋችሁ ጊዜ ትመጣላችሁ፣ ያኔ ጥሪ ስናደርግላችሁ ካልመጣችሁ ቤተሰቦቻችሁን እንጨርሳለን ብለው በትኗቸዋል። ሁለተኛ ይሄው የሞራልና የተስፋ መቁረጥ የፈጠረባቸው ነገር ቁስለኞቻቸውን የት ያድርሱ? አብዛኛው ቁስለኞቻቸውንም ገለዋል። እነዚህ ሰዎች ካሁን በፊት ርህራሄ በሌለው መንገድ ዘበኛ ሆኖ ሲያገለግላቸው የነበረውን የመከላከያ ሰራዊት ላይ ያሳዩት ጭካኔ በራሳቸውም ላይ ደግመዋል። ማንኛውም ሰው በሌላ ሰው ላይ የሚፈጽመውን ጭካኔ በራሱ ወገን ላይ የማይፈጽምበት ምንም ምክንያት የለም። ምክንያቱም ጭካኔ በሌላ ሰው ላይ ፈጽመህ የኔ ወገን የምትለውን ሰው በጭካኔ መርዳትና መጥቀም ስለማይቻል። ስለዚህ እነዚህ ሰዎች በራሳቸው ሰራዊት ላይ የዚህ አይነት ጭካኔ እያሳዩ ነበር። ምናልባት ባለፈው ሳምንት በመከላከያ በተሰጠው የፕሬስ ሪሊዝ አንገት መቁረጥ ምናምን የሚባሉ ነገሮች ተነስተውላቸው፣ አስቡት። ይሄ የዚህ አይነት ነገር ተራ ንግግር አይደለም፣ ተራ ተግባር አይደለም። እኔ አብሮኝ ወታደር ሆኖ አብረን አንድ ጦር ሜዳ ላይ ውለን ከኔ አጠገብ የወደቀን ጓደን አንገቱን ቆርጬ መውሰድ ማለት ነው። ምን አይነት አንጀት ነው ይሄን የሚችለው? ምን አይነት ፍጥረት ነው ይሄን የሚችለው? የፈለገውን ያክል የውትድርና በነገራችን ላይ ጭካኔ የለውም። ውትድርና ጀግንነት ነው ያለው። ጀግና ደግሞ ጨካኝ አይደለም። ምን አይነት ጭካኔ ይሄን ጉዳይ እንደሚፈጽም ማንም ሰው ሊገምተው የሚችል ነገር ነው። ስለዚህ የዚህ አይነት ተግባር በጣም ከፍተኛ ናቸው። ኢንፎርሜሽን ለጠላት የሚሉት እኛን ለጠላት ይሰጣል የሚሉትን ወገናቸውንም ይረሽናል። ብዙዎችን አይተናል በእነዚህ አካባቢዎች ብዙዎችን አይተናል ይረሽናሉ። ቤታቸው ሄደው ቤታቸው ላይ ያቃጥላሉ። ስለዚህ አሁን ከፍተኛ የሞራል ውድቀት፣ ከፍተኛ የሆነ ተስፋ መቁረጥ በመኖሩ ቅድም የገለጽኳቸውን ድርጊቶች ፈጸመ።
ስለዚህ ወዴት ሊሄድ ነው? በተቻለ መጠን ከቻለ በምስራቅ አለያም ደግሞ ዋናው አሁን ያለው እንቅስቃሴ በምዕራብ በኩል ወደ ሱዳን መውጣት ነው። ለዚህ ብዙ ዝግጅቶች ተደርጓል። በጁንታ በኩልም ዝግጅት እያደረገ ነው ወደዛ ለመሄድ መሰባሰብ አለ። በእኛ በኩል ግን እነሱም ያመልጡበት እኛም አንደርስበት የኢትዮጵያ ምድር የለም የትግራይ ምድር ማይኖርም። እነዚህ ሰዎች ተይዘው ህግ ፊት እስኪቀርቡ ድረስ ወይም እስኪጠፉ ድረስ የመከላከያ ሰራዊት እንቅልፍ የላቸው የለው። ለምን? ይሄን አሁን ያለውን የመከላከያ የገጠማቸውን ሰራዊት አያውቁትም። እነሱም ያውቁት የአብዮታዊ ዲሞክራሲ ሰራዊት ነው። የአብዮታዊ ዲሞክራሲ ሰራዊት የሽምቅ ውጊያ ሲሰማራ ይሄዳል ይመለሳል ይሄዳል ይመለሳል ይሄዳል ይመለሳል በዚህ አይነት መንገድ ነበር የሚሰራው። አሁን ያለው የአብዮታዊ ዲሞክራሲ ሰራዊት አይደለም። አሁን ያለው ንጹህ የኢትዮጵያ ሰራዊት ነው። አሁን ያለው የማንኛውም ፓርቲ አገልጋይና ጥገኛ ያልሆነ የኢትዮጵያ ሰራዊት ነው። ይሄ ሰራዊት ደግሞ ሀገሩ ኢትዮጵያ ሊበታትኗት የተነሱትን እንደ ጁንታው አይነትና ሌሎችም በኦሮሚያም ይሁን በመተከል እነሱ የፈጠሯቸው ጀሌዎቻቸው እስኪጠፉ ድረስ ወይም እስኪያጠፋቸው ድረስ እንቅልፍ የለውም። በዚህ ምክንያት ከሰራዊታችን ጀግንነት ከሰራዊታችን ማንነት ስንነሳ እነዚህ ሰዎች ሱዳንን እንደ መቀሌ ትርቃቸዋለች። የሱዳን መውጫ መንገድም እንደ መቀሌ ትርቃቸዋለች። እንደ አዲስ አበባ አይደለም እንደ መቀሌ ትርቃቸዋለች። አይወጣዋትም። ዛሬ በተቻለ መጠን ተደብቀው ኢንፎርሜሽን አጥፍተው የት እንዳሉ እንዳናቀ አድርገው ቀን ከሌሊት በአህያም በበቅሎም በግርም በመኪናም በሚችሉት መንገድ አድርገው ወደ ሱዳን ሄደው ሌላ የፕሮፓጋንዳ ድሮ የጀመሩትን የውሸት ፕሮፓጋንዳ መቀጠል ነው። የውሸት ፕሮፓጋንዳቸው በየጊዜው ይጋለጣል። ስለዚህ መውጫ ነው የሚፈልጉት። መውጫቸው ስኬታማ አይሆንም ክፍትም አይሆንም። ለዛሬ ላካፍላቸው የፈለኩት ባለፈው ሳምንት በመከላከያ ሲሰሩ የነበሩት እስካሁን የገለጽኩት ነው። አመሰግናለሁ።